አንተም ፍቅረኛ አለ? እሺ እኔ ፍቅረኛ ኖረኝ። እሺ ምን? ስለዚህ እኔም ይኖረኛል። እመታሻለሁ። እሺ እመቤቴን እመታሻለሁ። አትፈታተኝ። እሺ የትኛው መናናቅ ነው? የነ ብሩክ ቪዲዮ ተለቋል። እንዲሁም የነሱን ቪዲዮ ካየሁ በኋላ ማርክም አንድ የሚያሳዝን ቪዲዮ ለቆ አይቻለሁ። በሁለት ጉዳይ ነው የመጣሁት። እንግዲህ ብሩክና ስምረት ደግሞ ለምን ተጣሉ፣ ለምን ተጋጩ? ያው ጠዋት ላይ ቪዲዮ ሰርቼ ነበርና ቪዲዮን ሳታዩ ብዙ ኮመንት ኮመታችሁልኝ አላችሁ። መጀመሪያ ቪዲዮውን ስሙ። እኔ ጠዋትም ቪዲዮ ስሰራ ስምረት እንደሆነች ተናግሬያለሁ እና ሳሰሙ ርዕሱን ብቻ አይታችሁ ያልሆነ ኮመንት እየሰጣችሁ ነበር እና መጀመሪያ ቪዲዮውን ስሙ። ርዕስና ቪዲዮ አንዳንዴ ላይገናኝ ይችላል እና ስምረት እንደሆነች እኔ አስረግጬ ተናግሬያለሁ ማለት ነው እንጂ የብሩክ ፍቅረኛ እንዳልሆነች ማለት ነው። ሲቀጥል ደግሞ አሁን ቪዲዮ ተለቋይች ነበር። በጣም ያሳዘነኝ ነገር ማለት ነው ማርክ እናቱ ከአንድ ወር በላይ ታማ ሆስፒታል ሁሉ ሁለት ሆስፒታል ዳ ስትታከም አንድ ወር በላይ ስትተኛ ይጨነቃል በማለት እንግዲህ ሳይነግሩት ዛሬ ቡታጅራ ገብቷል ማለት ነው። እናቱም ደግሞ የታመመችው የእንኩላሊት በሽታ ነው። ሁለቱም እንኩላሊቶቿ እንደቆሰለ ስሰማ እኔ ውስጤ ነው ያዘነው። እውነት ለመናገር እንኩላሊት ማለት በጣም ከባድ ነገር ነው፣ ቀላል አይደለም። እና ማርክ ደግሞ እጅግ በጣም አሳዝኖኛል። እንግዲህ ፈጣሪ ጨርሶ ይማርልህ ነው የምል። ምክንያቱም አንዳንዴ ቤተሰብ ልጆቻችን ይደነግጣሉ ብለው በማሰብ የሚደብቁት ነገር እጅግ በጣም ልብን ይሰብራል እና አሁንም እንኳን ፈጣሪ ክፉ ነገር ሳይፈጠር ደረስክ ማለት ነው ማርክ። ብዙም አትዘን፣ ከዚህ በኋላ ያለውን ነገር ነው ማስኬድ ያለብህ ለማለት ፈልጋለሁ። ሰላም ቤተሰብ፣ እንዴት ናችሁ? አለው ሰላማችሁ ይዛ በያላችሁበት እያልኩኝ እንግዲህ ያው ጠዋት ላይ በሰራሁት ቪዲዮ በመነሳት የነ ብሩክን ሰርቼ ልጨርስ ስል ነው እና እንደገና ተመልሼ የብሩክ የማርክን ሳይ የነሱን የጨመርኩኝ ማለት ነው። ማስቀደም የነበረብኝ የነ ማርክን ስለነበር ማለት ነው እና ስለዚህ ያው የብሩክና የስምረት ሰላማዊ ቪዲዮ ስለሆነ ምንም ችግር የለውም። እንግዲህ ስምረት ጠዋት እንዳያችሁት ብሩክ እንግዲህ ፊቷን ሸፍኖ ነበረ የፖሰተው እና ስምረት እንደሆነች እኛ 100% እናውቃለን ማለት ነው እና ቪዲዮንም ስሰራ ስምረት ናት ማናት ይቺ ማናተኝ ስምረት ናት ብያለሁ እና አንዳንዶች የብሩክ አድናቂ የሆናችሁ የሀይሚ አድናቂ የሆናችሁ ምንድን ነው ነገር አትፈልጉ ምናምን የሚል ኮመንትም ስላየው ማለት ነው እና ቪዲዮን መጀመሪያ ስሙ። ቪዲዮ ሳሰሙ ለምን ትኮምታላችሁ ማለት ነው። እርሱን ብቻ በማየት አስተያየት የምትሰጡ ምንም ትርጉም የለውም ማለት ነው። ቢያንስ እንኳን የተወሰነ ቪዲዮ አይታችሁ ሀሳቡ ምን እንደሚል መኮመት መቻል ትችላላችሁ ማለት ነው። ሀሳብም ለመስጠት ይመቻል ለማለት ፈልጋለሁ። እንግዲህ ዛሬ በዋናነት ስምረት እንግዲህ ታውቃላችሁ የብሩክ እህት ናት። ስለዚህ ፕራንክ ነው ያደረገችው ማለት ነው። እሷ እንደሆነች እኮ በትክክል ያስታውቃል ማለት ነው። ያው ፊቷን ዘወር ብላ ሸፍኗት ስለተነሳች ነው እንጂ ፎቶ ማለት ነው እና ስምረት ናት እንጂ ብሩክ ምንም ነገር እንደማያደርግ እኛ ጠንቅቀን እናውቃለን ማለት ነው። ያ ማለት ያው ከሁኔታው አንጻር ማለት ነው። ስለዚህ ስምረት ዛሬ በሚገባ ማለት ነው እልክ አስጨራሽ ፕራንክ አድርገዋለች። ከዚያም የተነሳ መቷታል ማለት ነው። የተወሰነ መቷታል፣ ግን ብሩክ የወንድምነት ጥግን አይቼበታለሁ ማለት ብዙ ነገር ብለው እንግዲህ ፍቅረኛ አለኝ ፍቅረኛ ጋር ተጣልቼ መቶኝ ሄደ ብላ ነው ፕራንክ ያደረገችው። እኔ ከቡታጅራ ወጥቼ አዲስ አበባ ከሄድኩ ወዲህ ጠግበሻል ማለት ነው፣ እመታሻለሁ በዚህ እድሜሽ እንጂ ስለ ፍቅር ነገር ምንም እንድታወሪ አልፈልግም ሲላት፣ እሷ ደግሞ አንተ ፍቅረኛ አለህ አይደል እንዴ? ፍቅረኛ ስላለህ እኔም ፍቅረኛ ሊኖረኝ ይገባል ብላለች ማለት ነው። እንግዲህ ፍቅረኛ አለ ስትለው አዎ አለኝ እና ምን ብሎ አፋጧታል ማለት ነው። እንግዲህ በዚሁ አጋጣሚ አንዳንድ ነጥብ እያያዛችሁ ሂዱ ማለት ነው። ብሩክ ማለት ነው እና ያው ማነች? ሀይሚ ነች። ሌላ ምንም ጥርጥር የለውም። ስለዚህ ሲቀጥል ስምረት እና ብሩክ እንግዲህ በጣም የሚዋደዱ እህትና ወንድም ናቸው። ብሩክ የወንድምነትን ጥግ ነው ያየንበት እውነት ለመናገር ስምረትን በጣም የምትወደው የምትሳሳለት ማለት ነው። ምክንያቱም አስባችኋል አይደል ለራሷ ተብሎ የተሰጣትን ብር ዛሬ ሰርፕራይስ ያደረገችው እሱ የሚወደውን ጫማ ገዝታ ሰርፕራይስ አድርገዋለች ማለት ነው እና ትምህርቴንም አልተመዘገብኩም
ጓደኛ ፍቅረኛ አለኝ ፍቅረኛ መያዝ ፈልጋለሁ ተያይዘን ልንጠፋ ነው ብላ ነው እንግዲህ ከሀሰን ጋር ፕራንክ ያደረገችው። እና እሱ ደግሞ ታውቃላችሁ፣ በዚህ እድሜ ሻሆን አንቺ በአንቺ እድሜ ውስጥ በዚህ አንቺ መወሰን አትችይም፣ ከዚህ በኋላ በአንቺ የምወስደውን እርምጃ ምንም አያገባሽም። እውነቱን ነው ብሩክ፣ እውነቱን ነው። ምክንያቱም አሁን ስምረት ምን አንድ ፍሬ ልጅ ናት እና ያው ፕራንክ ነው ያደረገችው። ትምህርቷን መማር ነው እንጂ ያለባት አሁን ስለ ፍቅር ምናምን ነገር ጣጣ ውስጥ መግባት የለባትም። ምክንያቱም አሁን ለዓላማዋና ለትምህርቷ ብቻ ነው የውሷን ፕራንክ ነው ያደረገችው። ስለዚህ ብሩክ ደግሞ ጧት በፖስተው ፎቶ ብዙ ነገር ኮመንት ከእነሱም እየተጻፈ አይተናል። የገባቸው ስምረት ናት ብለዋል። አንዳንዶቹም ደግሞ ትንሽ ያልሆነ ነገር ሲጽፉ አይቻለሁ። ግን መረጋጋት፣ ቪዲዮ እስከሚለቀቅ ክፉ ነገር አለመጻፍ ማለት ነው። ለሚያልፍ ቀን የማያልፍ ቃል አለመናገር፣ እውነቴን ነው የምላችሁ። እና ስምረት እንደሆነች ያኔ ሞስት ብዙ ያቅል ማለት ነው። እና ስለዚህ ሰርፕራይዝ አድርገዋለች። ያው ፕራንክ ነው ያደረገችው። እሱም ከመናደዱ አንጻር እልኩን ካለቀበትና ከተፈታተነችው አንተ ፍቅረኛ ስላለህ እኔም ፍቅረኛ ሊኖረኝ ይገባል በማለት መቷታል ማለት ነው። ያው እንደውም ብዙ ሊመታት ነበረ፣ በቃ አቆመች ማለት ነው። ፕራንኩን አቆንትን አለችው ማለት ነው። እና እንግዲህ ብሩክ በጣም ምርጥና ምን ልበላችሁ የወንድምነት ጥግ፣ ለምን የሚያናድር ነገር እየተናገረችው ታግሷታል ማለት ነው፣ በዚህ እድሜዋ ማለት ነው። ሲቀጥል በጣም ይቅርታ እንግዲህ ወደ መጨረሻ ያየሁት ቪዲዮ ነው ማስቀደም የነበረብኝ ማለት ነው። ማርክ ነው። ማርክ በጣም አሳዝኖኛል እውነት ለመናገር እጅግ በጣም ማለት ነው። ምክንያቱም እናቱ ታማበታለች። ፈጣሪ ጨርሶ ይማርልህ ማርክ፣ ጨርሶ ይማርልህ፣ እግዚአብሔር ይማርልህ። ቤተሰብ እናትን ምንም ነገር አይንካት። እናት በተለይ እናት ማለት ነው እንግዲህ እናት ለማርክ አስባ በጣም ይጨነቅብኛል አትንገሩብኝ ብላ በጣም ይሄ እኮ ብዙ ነው። አንድ ወር ሙሉ ቡታጅራና አዲስ አበባ እኮ ሩቅ አይደለም። ስለዚህ መንገር ነበረባቸው። ይኸው እንግዲህ አትናገሩ ስላለች እናቱ ማለት ነው ደብቀው ለማርክ ሳይናገሩ ሌላ ሰው እንግዲህ ሌላ ሰው የሰው ሰው ነግሮት እናትህ ታማ አንተ እዚህ አዲስ አበባ ምን ትሰራለህ እስኪሉት ድረስ ማለት ነው። እና ማርክ ደግሞ በጣም ተሰምቶታል ይሄ በሌላ ሰው ሲሰማ ማለት ነው። ስልክ ሲደውልላት ደህና ነኝ እያለች የእንኩላሊት በሽታ ደግሞ ከባድ ነው ደግሞ ሁለቱ ምን ያለች ፈጣሪ ቀላል ያደርግላት እንግዲህ ቁስለት ነው ያለች ማለት እንኩላሊት ትንሽ እንኩላሊትሽ ትንሽ ቁስለት አለው ቆስሏል ሁለቱም ነው የተባለ። እንኩላሊት በሽታ ደግሞ ከባድ ነው ታውቁታላችሁ። እና አገራችን ላይ ህዝባችን በጣም እያስጨነቀ ያለው የእንኩላሊት በሽታ ነው። ምክንያቱም እነ ተከላ ምናምን የሚባለው እና ብቻ በጣም ይከብዳል። ፈጣሪ ጨርሶ ይማርልህ እግዚአብሔር አምላክ አሁንም ቢሆን ደርሰህ ላይዞህ። ያው ባለፈው ነገር አትጸጸት ደህና ስላገኘሃት ማለት ነው። ግን አንድ ወር በላይ ተኝታ እንደዚህ በመሀል ችግር ቢፈጠርስ? ማርክ ያለው በጣም ትክክል ነው። ስትሞች ነው ወይ የምመጣው አለ። እውነቱን ነው። ምክንያቱም አሁን እንደዚህ በመሀል እግዚአብሔር አይጣል እንጂ የሆነ ችግር ቢፈጠር ይበቃ አለ አይደለ? በጣም ጸጸት ነው። ስለዚህ መንገር ነበረባቸው። ደግሞ ለእሱ ስላሰቡ ነው። ቢሆንም ግን መስማት አለበት። ቢያንስ እንኳን ተራሯሩጦ ያሳክማታል እንዴ። ከእሱ ህመም እኮ የእሱ ጭንቀት አይበልጥም። ምን ችግር አለው? እሱ ቢጨነቅ ይሻላል። ብሩክ ቢጨነቅ ይሻላል። እናቱ ታማ እንደዛ አንድ ወር በላይ ከምትተኛ እዛ ቢጨርሰ ይሻላል።